Bruno Fernandes, beautiful! Oh boy, that's beautiful! Don't forget me! Bruno Fernandes, permanent class. He's Portuguese as well, you know. Fantastic Bruno United. Yeah, Portugal ሁለገብ ታላቅ ተጽኖ በኦልድ ትራፎርድ ገናና ዩናይትድ ከቴና ጋር ያዘው ጤታማ ጉዞ የመጨረሻው ግብ ትልቁ ስጋት በወሳኝ ውድድር ምዕራፍ የገጠመው የቡርኑ የማይተካ ሚና ያላቸው ሱፐርስታሮች ጉዳት በተለይ ሁለቱ ሴንትራፎች አርጀንቲናዊው ሊያንድሮ ማርቲኔዝ እና ፈረንሳዊው ራፋኤል ቫሬን እስከ ሲዝኑ ፍጻሜ በጉዳት ያለመኖር ጋር በተያያዘ ከሚስተር ሃሪ ማጉየር ጋር እስከ ሲዝኑ እስከ ውድድር አመቱ ፍጻሜ ያሉትን የውድድር ፈተናዎች ወዶ ሳይሆን ተገደው የሚፈጸም አድቬንቸሮቹ ከሃሪ ማጉየር ጋር ለቀያይ ሰይጣናቱ ከስጋትም በላይ ራስ ምታት ነው። Bruno United ወርልድ ክላስ ፈርናንዴዝ በ2020 ጃንዋሪ ላይ ከመጣ ጀምሮ በቲያትር ኦፍ ድሪምስ 3 አመት የሞላው ብሩኖ በገናናው ክለብ መውጣትም ሆነ መውረድ ታላቅ ኳሊቲውን ያሳየ ፈጥኖ በዩናይትድ ደጋፊዎች ልብ ውስጥ የተቀመጠው ታማኝ ቀያይ ሰይጣን ነው። ምርጡ የጨዋታ አቀጣጣይ ሁለገቡ አስደናቂ መሪነት ስብዕና ነው የተላበሰው። ወድላንክሻየሩ ዝነኛው ክለብ ከደረሰ ጀምሮ የማንቸስተር ዩናይትድ ምርጡ ተጫዋች ነው። ከኦሌስ ከቴናግ በመሃል ራኝክን በነበሩበት ያጠረ ጊዜ ጣጣቸውን የጨረሱ ኳሶችን በማቀበል ዘ አሲስት ኪንግ ፕላስ በማራኪ ጎሎቹ ነጭናጫው ብሩኖ የዩናይትድ የውጤት ስትንፋስ የደች ማስተር ኤሪክ ቴናግ የማጥቃት ሐሳብ ኦርኬስትራ መሪው ነው። ስለ ኳሊቲው ተቀናቃኞች ጭምር አይናቸው ለደቂቃ ሳያሹ የሚመሰክሩለት ፓስ ማስተር ነው። እውነት ነው። ለኔ አንዳንዴም ዩናይትድ የብሩኖ ይመስለኛል። ሁሉ የብሩኖ የማሸነፍልውና መሰረት ሆኖ ስለሚታይ ለዚህ ነው ብሩኖ ዩናይትድ የምለው ጥልቅ ሚናውን ከተጫዋቹ የተለየ ኳሊቲ ጋር ለታዘበ ዘንድሮ የበለጠ በተለይ ከደች ማስተሩ ኤሪክ ቴናግ የፈጠነ የኦልትራፎርድ የለውጥ ጉዞ ጋር በተያያዘ የለውጡ መሪ የሆነው ብሩኖ የክለቡ ዋናው መሪ አምበልም ነው። ያው ለብሪቲሽ ፉትቦል ፖለቲካ ሲባል ሚስተር ሃሪ ማጉየር ለኦውን ጎል ግዳጅ የመጫወት ዕድል ሲያገኝ የካፒቴንነት ሚናውን እንዲሰጠው ቢደረግም ዋናው የቴናግ የለውጥ ኦርኬስትራ መሪ የቡርኑ ካፒቴን ሆኖም በሲዝኑ እጅግ ውጤታማ አገልግሎት እየሰጡ ከሚገኙ የኦልትራፎርዱ የማይተኩ ተጫዋቾች መካከል አንዱ ብሩኖ ፈርናንዴዝ ነው። ብሩኖ ዩናይትድ የብሩኖ ፈርናንዴዝ ሱፐር ሚና ለቴናግ ፕሮሰስ እንደ ካዜሚሮ ኤሪክሰን ካሉ ታላቅ ልምድን ከተላበሱ አዳዲስ ኮከቦች ጋር የጎላም ሆኗል። ዘንድሮ ሶስቱ ኮከቦች በጋራ ሲጣመሩ ዩናይትድ የበለጠ የተደራጀ ቅርጽ ይዛል። በ2020 ጃንዋሪ ላይ በ60 ሚሊዮን ፓውንድ በኦሌ ሶልሻየር የባሰበት ጥንቅት ዘመን ከስፖርቲንግ ሊዝበን የፈረመው ብሩኖ ፈርናንዴዝ ዩናይትድ ከፖል ስኮልስ በኋላ አጥቶት የከረመውን ኳስን የማደራጀት ወደፊት የመውሰድ የጨዋታ እንቅስቃሴን የሚረዳ የሚገነዘብ የሚያቀጣጥል የጎል ድሎችን የሚፈጥር ራሱ ጎሎችን የሚያስቆጥር ከላቀ የክለብ ካልቸር ሚና ጋር ለዩናይትድ ውጤት በሜዳው የሚዋደቅ የመሪነት ስብዕናን የተላበሰ ኮከብ ነው ብሩኖ ፈርናንዴዝ። ኦልድ ትራፎርድ ምናልባትም ከስኮልሲ ከፖል ስኮልስ በኋላ ለአመታት ታግሶ የተመለከተው ሌላው ተጽዕኖ ፈጣሪ ኮከብ ነው በስኮልስ ደረጃ። እውነት ነው ብሩኖ በተለይ የፖል ስኮልስ ብራንድ የሆነው የሎንግ ታርጌት ሹቶች ጋር ጭምር የሚያመሳስለው ኳሊቲ ያለው ተጽዕኖ ፈጣሪም ነው። ብሩኖ ፈርናንዴዝ ወደ ዩናይትድ ከመጣ ጀምሮ እንደ ኦፕታ መረጃ ከሆነ ካለፈው የአውሮፓ ሊግ የሳቢዘር ጎል ተደናቂ አሲስቱ በኋላ ከአውሮፓ 5 ኤሊት ሊጎች ከ50 በላይ ጎልና ከ50 በላይ አሲስቶችን ያለቀላቸው ኳሶችን ለጎል በማቀበል በዩሮፒያን ቶፕ 5 ሊግ የ15 ክለብ ተጽዕኖ ፈጣሪነትን ከአርጀንቲናዊው ጥበበኛ ሊዮኔል ሜሲ ቀጥሎ የያዘው ኮከብ ነው። በዚህ 3 አመት ተኩል አካባቢ በአምስቱ የአውሮፓ ኤሊት ሊጎች ብሩኖ ወደ ኦልድ ትራፎርድ ክለብ ከመጣ አንስቶ ሜሲ 59 አሲስቶችን አድርጓል፣ 80 ጎሎችን አስቆጥሯል። ከመታተኛው አርጀንቲና የቀጥሎ ብሩኖ 60 ጎሎችን አስቆጥሯል፣ 52 አሲስቶችን በማድረግ ብቸኛው ነው። አስገራሚ ተጽዕኖ ነው። የፖርቹጋላዊ ኮከብ ታላቅነትን የበለጠ የሚመሰክሩ ቁጥሮች ናቸው። ማንቸስተር ዩናይትድ ባለፈው አመት በማጉየር ከተመራ የአውሮፓ ሊግ አስቂኝ የኦን ጎል ድራማው ጋር በተያያዘ ራሱ ብሩኖን ጨምሮ በቅጣት እንደ ማርቲኔዝ ቫሬን ያሉትን
በጉዳት ሳቢያም ያጣል። ቀያይ ሰይጣናቱን በብዙ የጌም መመዘኛ ዋጋ ካስከፈለው ጨዋታ ማግስት ዩናይትድ ሁድ ኖቲንግሃምን በማሸነፍ ፈጥኖ ለቶፕ 4 ታርጌቱ ሪአክት ቢያደርግም በተደናቂው የሱፐር ሰንዴ ውለው ቡርኖ እንደሁል ጊዜውም ለመጀመሪያው ጎል ከነበረው ቀጥተኛ ሚና ጋር በተያዘ እንዲሁም በአጠቃላይ በጨዋታው ዘንድሮ በቴናግ የለውጥ መንገድ ያለረፍት ዋና ተዋናይ መሆኑን የሞደርን ፉትቦል የላቀ ሚናው ያሳያሉ። ዩናይትድ ያለ ፖርቹጋላዊ የማጥቃት ሽግግር የመድረኩ መሪ ቁልፉ የጎል ሐሳብ ፈጣሪውን በሚያጣበት የፊታችን አሙስ ምሽት የሲቪያ ጨዋታ ምን ይገጥመዋል? ሌላው ፈተና ሌላው ጥያቄ ነው። በሁለት ቢጫ ምክንያት ብራሙን ሳንቼዝ ፍልሚያ ማይኖረው የቡርኖ ኔላቅ የማይተካ ሚናን በጉዳት ከታመሰው ስኳድ የመተካት ከባዱ ታክቲካዊ ኃላፊነትም የደች ማስተር ኤሪክ ቴናግ ነው። ወደ እንግሊዝ ከመጡ ከባዱን የሥራ ኃላፊነት ከተረከቡ ገና አንድ ዓመት ያልሞላቸው ኤሪክ ቴናግ ከሰር አሌክስ ፈርጉሰን፣ ጋርዲዮላ፣ ክሎፕ፣ ሞሪኒዮ ወይም ቬንገር ከመሳሰሉ ታላላቅ አሰልጣኞች እጅግ የተሻለ ውጤታማነት በመጀመሪያዎቹ 50 ጨዋታዎች አላቸው። ከሁዱ የኖቲንግሃም ሳይድል በኋላ ወደ ዩናይትድ ከመጡ 51ኛ ጨዋታቸውን በነጥብ ውድድሮች ያደረጉት ኤሪክ ቴናግ 36ቱን አሸንፈዋል። 70% የማሸነፍ ዊኒንግ ሬት አላቸው። ጋርዲዮላ ከመጀመሪያው 50 የሲቲ ጨዋታ ያሸነፈው 29ኙን ነው። ክሎፕ ደግሞ 23 ብቻ። ይህ የሆላንዳዊው የኦልትራፎርዱ ገናና ስኬታማ ስራ ማሳያ አንዱ ገጽታ እንደሆነ መናገር ይቻላል። ኤሪክ ቴናግ በማንቸስተር ዩናይትድ በጣም በፈጠነ መንገድ ለዩናይትድ መሻሻል ታላቁ ሚና እየተወጡ የሚገኙ አስደናቂ የማሸነፍ ሪከርድ ቢኖራቸውም ግን ቴናግ ቡርናቸው በተለይ የማይተካ ሚና ያላቸው ኮከቦቻቸውን በቅጣት በጉዳት ሲነጠቁ አማራጭ አልባ የሚቸገሩ መሆናቸው በተደናቂ የለውጥ ስራቸው መሃል ለውድድር ዓመቱ የመጨረሻው የውጤት ታርጌታቸው በተደጋጋሚ እየገጠማቸው ያለው ፈተና ነው። ቀጣዩም ስጋት ነው። ምክንያቱም በተደጋጋሚ በዩናይትድ በአራት ውድድሮች የቀጠለ ሲዝን አድቬንቸሮች መሃል በፕሪሚየር ሊጉም ሆነ በኤሮፓ ሊግ፣ በኤፍ ኤ ካፕ እና ባሸነፈው ካራባው ካፕ ዩናይትድ ካዜሜሮን ሲያጣ፣ ራሽፎርድን፣ ኤሪክሰንን፣ ሉክ ሾው፣ ሊያንድሮ ማርቲኔዝ፣ ራፋኤል ቫሬን የመሳሰሉ ቁልፍ ኮከቦቹን ሲነጠቅ ወይም ሲያጣ በቅጣትና በጉዳት የውጤታማነት ጉዞ ዩናይትድ በተለይ ከውጤታማነት ጉዞ ጋር በተያዘ አጠቃላይ የቡርኔ ጨዋታ ስታይልና ካራክተሩ ላይ ፈተና ይገጥመዋል። የዩናይትድ ለዘመናት የቀጠለ ባህል ከሆነው ከሰርማት በዝቢ እስከ ሰር አሌክስ ፈርጉሰን ፈርጊ የተቀሸረ በላቀ ፍላጎትና ወኔ እንዲሁም ታታሪነት ለዩናይትድ ውጤት በሜዳው የሚፋለሙ ታጋይ የቡድን ኮከቦችን በመፍጠር ደረጃ ቴናግም ፈጥኖ የተሳካላቸው ናቸው። ነገር ግን ቁልፍ መሪ ኮከቦቻቸውን ሲያጡ ራሳቸው ቴናግም ከነ ሃሪ ማጉየር ጋር ወደ ማጡ የሚመለስ ህይወት አልባ ቡርናቸው በአንዳንድ ጨዋታዎች ታይቷል። ይህ የቡርኑን ዴብዝ ችግር ማሳያ እንደሆነም ይናገራሉ ተንታኞች። ኤሪክ ቴናግ ከውድድር ጫና ጋር የተፈጠረ ተደራራቢ ጉዳትን ተከትሎም አማራጭ አልባ መሆናቸው በተለይ ከቡርናቸው ሚዛናዊነት ጋር በተያያዘ የሚነሳው ሌላው ጥያቄ ነው። እንደ ብሩኖ፣ ደሂያ፣ ካዜሜሮ፣ ራሽፎርድ፣ ማርቲኔዝ፣ ቫሬን ያሉትን በብቃት ለመተካትም ፈተና ነው። አሁን ዩናይትድ የገጠመው ተደራራቢ ጉዳት ዋናው መንስኤ ምክንያትም ነው። ቁልፎቹ የዩናይትድ የመከላከል የውጤት መሻሻል ሴንተራፎች የነበሩት ቫሬንና ማርቲኔዝ ጭራሽ በቀሪው ሲዝን ያለመኖራቸው እንደ ሃሌንድሮ ጋር ናቸው ሉክ ሾው ያሉትን ጨምሮ ኮከብ አጥቂ ማርኮስ ራሽፎርድ፣ ማክቶሞናይ፣ ማላሺያ፣ ሳቢዘር፣ ቫንዲቢክ የመሳሰሉት ከገጠማቸው ጉዳት ጋር በተያያዘ ከሙሉ ማች ፊትነስ ጋር በቀሪው ሲዝን ወሳኝ ምዕራፍ ዩናይትድን በምን ያህል ደረጃ ሊያገለግሉ እንደሚችሉ ግልጽ ያለመሆኑ ለቴናግ ዩናይትድ ሌላው ሄዴክ ነው። ሐሙስ ምሽት ዩናይትድ ወደ ኤሮፓ ሊግ ሰሚፋይናል ለማቅናት ያለ ዋና ተዋናዩ ብሩኖ ፈርናንዴዝ መቅረቡ ደግሞ ሌላው ቀውስ ነው። ይህ የዋናው ኮከብ በመጀመሪያው የኦልትራፎርዱ ጨዋታ ላይ ከታየው የቴናግ ጌም ማኔጅመንት ችግር ጋር የተንጸባረቀ ሰፊ ዋጋ የሚያስከፍል ክፍተት ነበረ ያለ ብሩኖ ወደ አንዳሉሺያን መጓዝ። ከዚህ አንጻር ዩናይትድ በተለይ ቴናግ ከመምጣታቸው በፊትም ሆነ ከመጡ በኋላ በነበረው የላቀ ሚና በከፍታው ያለው የብሩኖ ዩናይትድ ተጽዕኖን ማንቸስተር ሐሙስ ማጣቱ ምናልባትም ከየትኛውም ጊዜ በላይ የሚጎዳበት ወቅት ይመስለኛል ያለ ብሩኖ ዩናይትድን በሜዳ ማየት። ምክንያቱ ደግሞም ግልጽ ነው። ብሩኖ ዩናይትድ ፖርቹጋላዊ ኮከብ፣ የዩናይትድ እንቅስቃሴ የራስ መተማመን ሚስጥር ነው። የዩናይትድ የጨዋታ ብልጫና የማጥቃት ሽግግር
ሁለገቡም ተዋናይ በመሆኑ ከአስደናቂ የማይደክም የዚህ ፖርቹጋላዊ ሚና ታታሪነት ጋር በተያያዘ ከዚህ ፈተና አንጻር ምናልባትም ብሩኖ ለመተካት ለአንዳሉሺያኑ የአውሮፓ ሊግ የሃሙስ ፈተና ከሶስት ወራት ጉዳት በኋላ የተመለሰው ኤሪክሰን ብቸኛው የብሩኖ ማይተካ ሚና ድርብ ኃላፊነትን በሜዳው ቻሌንጅ ከካዜሜሮ ጋር የሚረከበው ኮኮብ ነው። በ22 ጃንዋሪ ወደ ዩናይትድ ከመጣ ጀምሮ ብሩኖ እንደ ኦፕታ መረጃ ከሆነ ካለፈው የአውሮፓ ሊግ የሳቢዘር ጎል ተደናቂ አሲስቱ በኋላ ከአውሮፓ አምስት ኤሊት ሊጎች ከ50 በላይ ጎልና ከ50 በላይ አሲስቶችን ያለቀላቸው ኳሶችን ለጎል በማቀበል በዩሮፒያን ቶፕ 5 ሊግ የ15 ክለብ ተጽዕኖ ፈጣሪነትን ከአርጀንቲናዊው ጥበበኛ ሊዮኔል ሜሲ ቀጥሎ የያዘው ኮኮብ ነው። በዚህ 3 አመት ተኩል አካባቢ በአምስቱ የአውሮፓ ኤሊት ሊጎች ብሩኖ ወደ ኦልትራፎርዱ ክለብ ከመጣ አንስቶ ሜሲ 59 አሲስቶችን አድርጓል፣ 80 ጎሎችን አስቆጥሯል። ከመታተኛው አርጀንቲና የቀጥሎ ብሩኖ 60 ጎሎችን አስቆጥሯል፣ 52 አሲስቶችን በማድረግ ብቸኛው ነው። አስገራሚ ተጽዕኖ ነው። የፖርቹጋላዊ ኮከብ ታላቅነትን የበለጠ የሚመሰክሩ ቁጥሮች ናቸው። አስገራሚ ሪከርድ ነው። በነገራችን ላይ ያውም ወጥነት ባጣው የውጤታማነት ጉዞ የቡድን ግንባታ ታላቅነት ጉዞ ላይ ፈተና በገጠመው ከዩናይትድ የውጤት ጉዞ ፍለጋ መውጣት መውረድ ጋር አብሮ በተንገላታው ካሪየሩ ብሩኖ በነ ዴብሮይኔ፣ ኔይማር፣ ሉኪታ ሌቭል ያሉ እነዚህ ኮከቦች ባሉበት የተረጋጋ ሃያል ቡድን ውስጥ ያላቸውን እድል ያላገኘ ከዩናይትድ ውጤት ፍለጋ መዳከር ጋር ከኦሌስ ከራኒክ ናውዞ አሁን በቴናግ የተሻለ የቡድን ግንባታ ሂደት ውስጥ ፎይታን ከውጤት ጋር በያዘው ዩናይትድ በተደናቂ ጎል ሚናው ያንጸባረቀ የቀያይ ሰይጣናቱ ኩራት ነው ብሩኖ ፈርናንዴዝ። የስኬት ቁጥሮቹም ለፈርናንዴዝ ይህንን በደንብ ይመሰክራሉ። ራሱ ብሩኖም ቴናግ ዘደች ማስተር ሆላንድ ያሰልጣኝ ወደ ኦልትራፎርድ ከመጡ ጀምሮ ከመቼውም ጊዜ በላይ የገናናው ክለብ ሀያልነትን ለመመለስ ፈጥነው የራሳቸውን የለውጥ መንገድ የቀየሱ ከዩናይትድ የታላቅነት ክለብ ካልቸር ጋር በታረቀ መልኩ ጠፍቶ የከረመው የክለቡን የአሸናፊነት ባህል ለመገንባት የጣሩ ለዲሲፕሊን ስነ ስርዓት ህግና የላቀ ፕሮፌሽናሊዝም አስተሳሰብ የቆሙ በየትኛውም መንገድ ማንም ቢሆን ለዚህ የሥነ ሥርዓት ተገዥነት እና ታታሪነት ለሰከንድ የማይደራደሩ መሆናቸውን ክርስቲያኖ ሮናልዶን ጨምሮ በሌሎችም ውሳኔዎቻቸው እንደታየ ይናገራል ብሩኖ። ራሽፎርድ ሾው ያሉትን ኮከቦች ጨምሮ በእያንዳንዳችን የዩናይትድ መለያን የለበሱ ተጫዋቾች ለክለቡ ስኬት በተቀየሰው መንገድ ዴሊቨር ካላደረጉ ቦታ እንደሌላቸው በቁርጠኝነት፣ በፍጥነት፣ በላቀ የራስ መተማመን በመናገር ሐሳባቸውን በማስፈጸም ቴናግ የራሳቸው ካራክተርን ፈጥነው በኦልትራፎርዱ ገናና ክለብ እንደገነቡ ብሩኖ ይመሰክራል። የውጤት መሻሻሉም የተጫዋቾች መሻሻልም ቁልፉ ምክንያት ይህ መሆኑን ብሩኖ በሆላንድ ያሰልጣኝ የኤሪክ ቴናግ የለውጥ ፕሮሰስ ዙሪያ ላይ ሐሳቡን ይሰጣል። ዩናይትድ ሐሙስ ምሽት 4 ሰዓት በራሙን ሳንቼዝ ፔዚየን በጉዳት ከተራቆተው ስኳዱ ጋር ዋና የቡድኑ የውጤት ስትንፋስ ብሩኖ ፈርናንዴዝን በቅጣት አቶ የአውሮፓ ሊግ ስፔሻሊስቱን ይገጥማል ከሲቪያ። ዘንድሮ ከቴናግ የዩናይትድ የለውጥ ፕሮሰስ ጋር ሰውየው ወደ ኦልትራፎርድ ከመጡ ጀምሮ እስካለፈው እሁድ ካደረጓቸው 51 ጨዋታዎች ውስጥ የኦፕታን የቁጥር መረጃ ማየት ያስፈልጋል ግን ፋንታስቲክ ብሩኖ በምን ያህል እንደተሰለፈ ከቴናግ 51 በሁሉም ውድድሮች ካካሄዷቸው የነጥብ ጨዋታዎች መሃል 36ቱን አሸንፈው በቲያትር ኦፍ ድሪምስ የደች ማስተሩ ላሳዩት ፈጣን መሻሻል ባጠረ ጊዜ ውስጥ ብሩኖ ፈርናንዴዝ 99% ለዩናይትድ የዘንድሮ ውጤታማነት ዋናው ተዋናይ ነው። ከሆላንድ ያሰልጣኝ ሚና ጋር በሁሉ ጨዋታዎች ላይ የላቀ ሚናውን ይዞ የቀጠለ የ28 ዓመቱ ፖርቹጋላዊ ፈርናንዴዝ ከሲአር7 የሀገሩ ልጅ የቲያትር ኦፍ ድሪምስ ዘመን ተሻጋሪ ተጽዕኖ በኋላ በኦልትራፎርዱ ክለብ እያንጸባረቀ ያለ የፖርቱጋል ሱፐርስታር ነው ብሩኖ ዩናይትድ። He's a special player. He's a real red. This guy will decorate the Premier League. Bruno Fernandes, where science meets art. Oh, that is absolutely majestic.